የፌደራል መንግስት ለትግራይ ክልል ሰብአዊ ድጋፍ የሚውል 400 ሺህ ኩንታል የምግብ እህልና አልሚ ምግቦች በመቀሌ ማዕከላዊ መጋዘን ማከማቸቱን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። የግብርና ሚኒስቴር በበኩሉ ለመህር እርሻ የሚሆን 617 ሺህ ኩንታል ማዳበሪያ ወደ ክልሉ ማስገባቱን አስታውቋል። የአደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳና የግብርና ሚኒስቴር ዴታ አቶ ሳኒ ረዲ በትግራይ ወቅታዊ ሁኔታ ላይ ከኢዚያ ጋር ቆይታ አድርገዋል። የፌዴራል መንግስት የትግራይ አርሶ አደር የእርሻ ጊዜውን በአግባቡ እንዲጠቀም በትግራይ ጊዜያዊ አስተዳደር የቀረበለትን የተኩስ አቁም ውሳኔ መቀበሉም ይታወሳል። ይህንን ተከትሎ የሰብአዊ ድጋፍ የሚፈልጉ ዜጎችም ድጋፍ እንዳይቋረጥባቸውም በመቀሌ ማዕከላዊ መጋዘን 400 ሺህ ኩንታል የሚጠጋ የምግብ እህል ማከማቸቱን ኮሚሽነር ምትኩ ገልጸዋል። በክልሉ ከመንግስት በተጨማሪ የተለያዩ የሰብአዊ ድጋፍ ሰጪ ድርጅቶች ያከማቹት የምግብ አቅርቦት መኖሩንም ገልጸዋል። የግብርና ሚኒስቴር ዴታ አቶ ሳኒ ረዲ በበኩላቸው በክልሉ ለመህር እርሻ በቂ የግብርና ግብዓት ለማቅረብ በትኩረት እየተሰራ መሆኑንም ነው የገለጹት። አርሶ አደሩ ራሱን በምግብ እንዲችልና ከድጋፉ እንዲላቀቅ ለማድረግ ከትራክተር ጀምሮ የማዳበሪያና የምርጥ ዘር አቅርቦቶች ማመቻቸታቸውንም ገልጸዋል። በመቀሌ ማዕከላዊ መጋዘንም ከ300 እስከ 368 ሺህ ኩንታል በላይ ማዳበሪያ መኖሩን አመልክተው እስካሁን ወደ እርሻ ለገቡ 50 ወረዳዎች ውስጥ ለ40ዎቹ ማዳበሪያ መድረሱን አብራርተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።